إِنَّ اللَّهَ إِذَا أَحَبَّ قَوْمًا إِبْتَلَاهُمْ الله سوّجّن سيوّدّاتشو يفتّناتشو على الالو نبي صلى الله عليه وسلم إبتلاهم في دينهم بديناتشو يفتّنالو بسلاتاتشو يفتّنالو بدنياتشو يفتّنالو ببسموچاتشو يفتّنالو إيه هلو فتنا سيمات آغن كن جبلاً راسياً شامخاً تتكسر عليه تتكسر عليه أقطار الفتنة يفتنا ورجبن يوردة ينتقر يميودك مالتنو يميودك بات منم يما يكون ترارا مهون اللبسو يوم على إهنن لراسا چنك المقبات اللبن بزين اگر لاي حاكن بمسفن لاي باطلن بمطفات لاي باطلن بمواغات لاي تنكارو چكالونن من بلن الله في تنكربال سلطانن يميفلق سو كاخرا يرقال ያለ ጥርጥር ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ስልጣንን ለሚፈልግ ሰው አንሰጥም። ስልጣንን ለሚፈልግ ሰው አንሰጥም። ስልጣን የሚሰጠው ማን ነው? ህዝብ የሾመው። ህዝብ የሾመው በቃ ባትችልም ተሸከመው አንተ የኛ አገልጋይ ሁን የተባለ ሰው ካለ እሱ ነው አላህም ይረዳው። አላህም ይረዳው እሱ ነው። ስልጣንን የፈለገ በሰዎች አንቃ ላይ በግድ እቀመጣለሁ ያለን ግን አላህ መከራውን ያሸክመዋል። ይሄ ምንም ጥርጥር የሌለው ነገር ነው። يقول الله سبحانه وتعالى وقل جاء الحق وزهق الباطل ان الباطل كان زهوقا اونات وشت እንደዚህ ሲነግስ ያጨበጭብ የት ነበርክ ብለው ያግራሙት ጥያቄን ጠየቁትና አንድ ቀን ለጥለው ስሩን እየቦረቦርኩ ነው ብሎ መለሳሉ። اللهم انصرنا اللهم انصرنا اللهم انصرنا على القوم الكافرين اللهم انصرنا على القوم الظالمين اللهم انصرنا على الغشاشين يا ذا الجلال والاكرام ايهونم ስለዚህ ابو بكر عمر በሰማንበት ጆሮአችን ስንትና ስንት صالح በሰማንበት ጆሮአችን ሰላት የማይሰግዱ አሚሮችን አናውቃቸው እናቃለን እንዴ? አናውቃቸው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ቁጭ ብለው በፊታቸው አንድ ጀናዛ ያልፋል። متفق عليه ነው ሐዲሱ ከፍለ ፊታቸው አንድ ጀናዛ ያልፋል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። مستريح او مستراح منه قالوا النبي صلى الله عليه وسلم يتغلغله وينم يتغلغلوت قالوا النبي صلى الله عليه وسلم كذا بوالا صحابوچ ما المستريح وما المستراح منه يا رسول الله صلى الله عليه وسلم انت يا الله ملكتنيا هو مستريح يتغلغله او مستراح منه ويتغلغلوت سيلو من مالتوت نو وسيلواچو ايه اندي يالفو سو قالوا ተመልከቱ مستريحون او مستراح منه ولا قالوا النبي صلى الله عليه وسلم جنازه سيايو كذا በኋላ ምን አሉ العبد الصالح صالح هنا بارك هنا الله يمودو صالح هنا بارك هنا استراح من نصب الدنيا واذيتها كدنيا وطورد كچنك تغلغل والعبد الفاجر ايه هي موتو كن فاجر اطفي امصنيا وشتام موسنيا እንዲ ያለው ማለት ከሆነ ኢስትራሃ ምንሁ ለዒባድ ባሮች ተገላገሉት ኡህ ካሉ ይባላል። አንዳንድ ሰው ሲሞት ኡፍ እንላለን አለ አላህ ገላገለን ምን ልለዋለን አለን አለን ምን ልለዋለን ወሸጀሩ ዛፎችም ተገላገሉት አሉ ነብይ ሰለላሁ ዐለይሂ ወሰለም። ዛፍ ዛፍ ተገላገለው ይባላል አንድ ሙጅሪም ሲሞት? አዎ ለምን ሲባል በሱ ምክንያት ድርቅ ይወርዳል በሱ ምክንያት ኑሮ ይወደዳል በሱ ምክንያት ፍትህ ይጠፋል። ድርቅ ስለሚወርድ ዛፎች ይደርቃሉ ዛፎችም ይጎዳሉ። ወደዋብ እንስሳትም እንደዚሁ ይጎዳል። ለምን ሲባል ድርቅ ይወርዳል። ድርቅ ሲወርድ የሚሞቱት ማናቸው? እንሰሳቱ ይሆናሉ። ያ አላህ
ስለዚህ እንደው አላህ ማለት ነው አዛ አዛ የሆኑትን እሱ ስትር ያድርግልን خيرኛ خيرኛ የሆኑትን በመሐከላችን አላህ ያቆይልን እንደዚህ ነው ምንለው አይደለም እንዴ ይሄ የኔ የምንግዜም ዱዓዬ ነው እኔ መቼም ሳሊሁና خير ሳሊሁ ጣሊሁ ያ አላህ ተቀላቀለብኝ ግን ሳሊህ ሳሊሁና ኑርልኝ ሙጅሪም ሙጅሪሙ ሰትርልኝ ይያልኩ ዱዓ አደርጋለሁ ነው ባጭሩ ሙእሚኑ መሪ ሶሻል ወርከር ነው ሶሻል ሰርቨር ነው ለሰዎች የሚጨነቅ ምን ደረሳችሁ ምንድነው ችግር የሚል ነው እኔ ሐቁን ልናገር እኔ ሐጅ ባደረኩበት ጊዜ ወላሂ ነው ማለት ሐጅ ባደረኩበት ጊዜ አልቅሰን እንባልቅሰን ነው የመጣ ነው ከኔ ጋር ሐጅ ያደረጋችሁ ሰዎች ታቁታላችሁ እድሜ ልኩን መጅሊሳችን እድሜ ልኩን በሐጅ ስራ ተሳካለት የሚባለው መቼ ነው ያሁኑ አመት አይደለም ምንም አይልም ማሻአላ የተባለው ሚስጥሩን ልንገራችሁ ያወልያ ተማሪዎች እዛ ኻዲም በመሆናቸው ነው ዛሬ በሽብርተኝነት በመጅሊስ የሚሰደቡት ማለት ነው አ ስለዚህ አወልያችን የሰላማዊ ሰው ምንጭ እንጂ ያሸባሪ አይደለችም የሶሻል ወርከሮች የኡማው አገልጋዮች እንጂ አሸባሪ አይደለችም አወልያችን ለሙስሊሙም ሙስሊም ላልሆነውም ውሃ ስታድል የነበረች ነች መጅሊሱ ቢሮውን ሲይዘው ውሃውን ነው ያቆመው ያካበረ ሰው ይመስከር አላሁ አክበር አላሁ አክበር ቅቤ አንጓቾችን አንሰማቸው እንዲህ ያለ የመስጂድ ኢማም ተባረሩ ምን አገባኝ እንዲህ ያለ ቦታ መጅሊስ እንዲጥፋ ሰራ ምን አገባኝ በኔ ካልደረሰ እንዲህ ያለ ቦታ እንዲህ ተሰራ ምን አገባኝ አወልያን መጅሊስ ወሰዳት ምን አገባኝ የኮሌጅ ተማሪዎች ተባረሩ ምን አገባኝ ምን አገባኝ ምን አገባኝ አንድ ምሳሌ አለው አዩ ምሳሌው ምንድነው አንዱ አሉ ከሃያኛው ፎቅ እየተምዘገዘገ ይወርዳል ሰባተኛ ፎቅ ላይ ያለው በር መስኮቱን ከፈተና how is it እንዴት ነው ሲለው so far good እስካሁን ደህና ነኝ ከየት ነው እየተምዘገዘገ ያለው ከሃያኛ ፎቅ ምን ሊሆን ነው እንግዲህ የቤት ስራውን ለእናንተ ሰጣሁ ዱዓ ከተዋችሁ መጨነቅ ከተዋችሁ አስተዋጽኦ ማድረግ ከተዋችሁ እያንዳንዳችሁ ቤት ይመጣና ሚስትህም ሂጃቧን ትፈታለች ልጅህም ቁርአንን አያውቅም ከዛ በኋላ የሚሆነው ይሆናል ማለት ነው አላህ እንዲያለውና አሳየን አሜን ማርቲን ሉተር ምን ይላል if you dig down to the root of every problem you get there a jew ቆፍረህ ማንኛውም ችግር ተከስቶ ብትቆፍር ከስሩ አይሁድን ታገኛለህ ያ አይሁድን ተልእኮ የተላበሰው ማን ነው መልስ ለማ ያ አይሁድን ካባ ለብሶ እስልምና ላስተምራችሁ የሚለው ማን ነው መጅሊስ አይወክለንም አላሁ አክበር አላሁ አክበር አላሁ አክበር والسلام عليكم ورحمة الله وبركاته